ታሪክን የኋሊት ሊቢያን ለ42 ዓመታት የመሯት መዋምር ጋዳፊ በሀገሪቱ በተቀሰቀሰ ህዝባዊ ዓመፅ ከመንበራቸው ተባረው እየሸሹ ባሉበት የተገደሉት የዛሬ አስር ዓመት ልክ በዛሬዋ ዕለት ነበር ጊዜው ከሰሜናዊቷ አፍሪካዊት ሀገር ቱኒዚያ የተቀጣጠለው ዓመፅ በሰሜን አፍሪካ በመካከለኛው ምስራቅ ሀገራት ተስፋፍቶ የጸደይ አብዮት የሚል ንቅናቄ የተፋፋመበት ነበር በቀጠናው የተቀሰቀሰውን ነውጥ እንደ መልካም አጋጣሚ የቆጠሩትና የሞሐመር ጋዳፊ የረጅም ዘመን አገዛዝ አንገሽግሾናል ያሉ ለውጥ ፈላጊዎች ነፍጣቸውን አነሱ እዚያም እዚህም የተቃውሞ ድምፆች እየተጠናከሩ መጡ ሁኔታው አላምር ያላቸው ሟምር ጋዳፊ ጠንከር ያለ ያጸፋ ምላሽ መስጠቱን እንደ መፍትሄ ወሰዱት የሟምር ጋዳፊ አገዛዝ ይበቃናል ያሉና ይህንኑ በሚደግፉ የውጭ ኃይሎች የሚታገዙ በአንድ ወገን ለመሪያቸው ታማኝ የሆኑና እሳቸው የተገኙበት የጎሳ አባላት በሌላ ወገን ግጭትና ጦርነት ተባባሰ የጋዳፊን ታማኝ ጦር ድል እየነሳ የሚቆጣጠራቸውን ግዛቶች እያሰፋ የመጣው የብሔራዊ የሽግግር ምክር ቤት ጦር የሀገሪቱን ቁልፍ ከተሞችና ቦታዎች መቆጣጠር ያዘ ጎርጎሮስ 2 2011 ናሐሴ ወር የሀገሪቱ ርዕሰ መዲና ትሪፖሊ በአማጽያኑ እጅ ወደቀች የሟምር ጋዳፊ ነገር አሁን እሳበቃለት ተባለ ጋዳፊ ወደ ትሪፖሊ ደቡባዊ ክፍል ሸሽተዋል የሚለው ወሬ በሰፊው ተናፈሰ የሊቢያንና የሞሐመር ጋዳፊን መጨረሻ ለመስማት በሚሊዮኖች የሚቆጠሩ ጆሮዎች ያቆበቆቡበት ጊዜ ነበር በወቅቱ የሀገሪቱ ጠቅላይ ሚኒስትር የነበሩት ሞሐሙድ ጅብሪል ከጋዳፊ የጎዛ ተወላጆቻቸው ጋር በመሆን መንግስታቸውን እንደገና እያደራጁ ነው የሚል መግለጫ በመገናኛ ብዙሀን ሰጡ እንዲ እንዲህ ይበሉ እንጂ አማጽያኑ የጋዳፊ ደጋፊዎች ናቸው የሚባሉ እንደ ባኒ ዋሊድ ከተሞችን በመያዝ እሳቸው ሸሽተውበታል ወደ ተባለችው የትውልድ ቦታቸው ሲርጥ እየገሰገሱ ነበር ጋዳፊ ከባድ መሳሪያ ያስታጠቋቸው ታማኝ ወታደሮች በርካታ ህንጻዎችን ይዘው ለራት በሲርጥ ከተማ በቀድሞ አማጽያኑ በሰሜን ቃል ኪዳን ህብረት በሆነው ጦር በኔቶ እየታገዙ የበላይነታቸውን ያዙ ሁኔታው ያሰጋቸው ለጋዳፊ ቅርብ ናቸው የሚባሉ ሹማምንትና ወዳጆች ጋዳፊን ሁሉ ነገር አብቅቷል ወደ ሌላ ይሄዱ ይሂዱ በሚል ለማሳመን ቢሞክሩም እሳቸው እምቢ አሻፍ ይፈርኛሉ የጋዳፊ ጀንበር መጥለቀው አይገባቸውና በአማጽያኑ መዳፍ እንደሚወድቁ የተረዱት የወታደራዊና የደህንነት ሹሞቻቸው እንደ ጀት በሚዘገዘጉ ወታደራዊ ኮንቮይ ተሽከርካሪዎች መፈርጠጥ ጀመሩ የኔቶ ጦር ጋዳፊና ተፈላጊ ሹማምንቶቻቸው በዚያ እንደሚገኙና ጋዳፊን በሳተላይት ስልክ ሲነጋገሩ መረጃ አግኝቻለሁ በማለቱ ተከታትለው በሚከንፉት ተሽከርካሪዎች ላይ የተኩስ ጥቃት ተፈጸመ የአሜሪካን ድሮን እንዲሁም የፈረንሳይ አየር ኃይል ሚራጅ ተዋጊ ጀቶች በተሽከርካሪዎቹ ላይ የቦምብ ውርጅብኝ አዘነቡ በዚህ በፈጣንና በከባድ ሁኔታ በተፈ ጸመ ጥቃት በርካታ የጋዳፊ ታማኞች ተገድለዋል ተሽከርካሪዎችም ወድመዋል። ከዚያ ጥቃት ለማምለጥ ጋዳፊና የተወሰኑ ጠባቂዎቻቸው መሸሸጊያ ጥግ ለማግኘት እግራቸው ወደ ምራቸው ሲጓዙ አንድ ትልቅ የፍሳሽ መውረጃ ቱቦ ስር ነው እራሳቸውን እያገኙት ቆፍጣና ወታደር የነበሩት መሐመር ጋዳፊ በነዳጅ ሀብቷ የበለጸገችውን ሊቢያን መምራት የጀመሩት ገና በሀያዎቹ እድሜ ላይ እያሉ ንጉስ ኢድሪስን በወታደራዊ መፈንቅለ መንግስት ገልብጠው ነበር እኒያ በስንት አጀብ የሚንቀሳቀሱ ግርማ ሞገሳቸው የገዘፈ በሚገኙበት ስብሰባ በተለይ የአፍሪካ ህብረት ጉባኤዎች መጡ መጡ ሲያሰኙ የነበሩ መሪ ሲያልቃ ያምር ሆኖ ቱቦ ለቱቦ ተሳደዱ አማጽያኑ ጋዳፊን ነፍስ ይዟቸው ከተደበቁበት የውሃ መውረጃ ቱቦ አውጥተው ሲያንገላቷቸው ደንበደም ሆነው ከወዲያ ወዲህ ሲያላጓቸው ያዩ አያለም ብላሽ ያሉ ቁጥራቸው ቀላል አይደለም ወዲያው ብዙም ሳይርቅ ነው የሰባ አመቱ ሙሐመር ጋዳፊ በማጽያኑ መገደላቸውን የዓለም መገናኛ ብዙሀን ማውራት የጀመሩት ይህ የጋዳፊ ግድያ የተፈጸመው የዛሬ አስር አመት ልክ በዛሬዋ እለት ነበር ሊቢያ ከዛ ጊዜ ጀምሮ ሰላም እንደ ራቃት ዜጎቿ ከምድራቸው የሚፈልቀው ነዳጅ እንኳን እንደ ከዚህ ቀደሙ የማያገኙበት የባህዳን ቅጥረኛ ታጣቂዎች መናኸሪያ ሆናለች እውነት ለዜጎች አስበው ወይስ ለምድሯ ዘይት የሊቢያ ጉዳይ ያገባናል የሚሉ ሀያላን መፍትሄ ያላመጡላት ለምንድን ነው የሚለው ጥያቄ ዜጎቿን እርስ በርስ ከማጫረስ ውጪ ምንም ጠብ ያደረገው ነገር የለም ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 121 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን